أنا بك بورصة أنت سو هاي شبر أسر شبر كوتر ريالك يا تاوجن كعبة بورصة هاي شبر يكوتر جمر በጣም የተቸገረች ታለች ያቺ ጫው አጣልቅም ቁጭ አርገለው የሆነ ሰው ብር ይበደራታል እኛ ሀገር ድንጋይ ምናምን የሚገዛ ተበድረዋት ብዙ ብር ከለከሏት ነ ያልኳት የእግዚአብሔር ሰው ነብይ ደረሰ ጸልዩዋል እቺ ጫውን ቺጅሽ ላይ አልኳት ጠምሪና እንዲያርገሽ በኋርሽና ይጅና ጸብጭ ያሰው አልኳት ሄዳ ጸብጣ ሰውየው ገና ስገባ ቆይ ብርሽን ሰጥሻለሁ ተረጋጊ አጠገቤ አትድረሻል ኢየሱስ ጌታ ነው كباتو ورد يتنسى كمبر سبرا أنوي في الكيبي جيت اسمو يتباركا يهون اني يمتعوت كشاكيسو كشاكيسو مالفوك انت اشاك ميبال بوتانو انا سبابورو يبالان اني نبي درسان سلايو بتام درس بروينيا يمتعولت اني انجا بيتا اتي نبي ساران سلايوات اكزابيرن بتام عمس جنو لين كبر لجيت ايهون اني يمتعوت አዲስ አበባ የሚባል መጥቻ አላቅም ግን አገልጋይ ነኝ ነብይ ቡዛዮ ባላለው ዓለም አቀፍ ቸርች ነው ማገለግለው የእግዚአብሔር ፍቃድ ቸርች አገለግላለሁ አገልጋይ ነኝ ነብይ ነኝ ግን አገልጋይ ሆነ በቤቱ መመላለስ ሳይሆን በውስጥ መመላለስ ይሁንላችሁ በውስጡ ከተመላለሳችሁ በመጣችሁ ቀን የናንተ ነገር ይፈታል ክብር ለጌታ ይሁን እኔ ደስ ያለኝ ነገር በጣም ያመኛል ነብይ ቡዛዮ ብሸት ባላለው የመጣውበትን ነግሬያችኋለሁ አድራሻ ኢየሱስ ብቻ ነው ሌላ አድራሻም የለም ዘመድም የለም ወገንም የለም ምንም የለም ኢየሱስ ብቻ ነው እኔ የሙስሊም ዘር ነኝ ጌታ ይባረከ ይሁን እኔ የሙስሊም ዘር ነኝ የወጣሁት ከሙስሊም ሀገር ከአርሲ ነገሌ ነው የወጣሁት የተወለድኩትም እዛ ነው ከዛ ወጥቼ በማላቀ ሀገር ተሰድጄ ነው የሄድኩት ለምን ቤተሰቦቼ ሙስሊም ናቸው የሚሰሩት በከበሮ በድቤ ይመታል የሚያደርጉት መጥፎ ነገር ነው ከዛ አያቴ ይዞ ዳረኝ ያገባውበትን ፈልፈላ ይሰራል አላቅም ስለ ጌታ ስለ ኢየሱስ አላቅም ኢየሱስ ምን እንደሆነ አላቅም አንተ ጌታ የሚሉ ኩነት ካለ ከዚህ ቦታ አውጣኛል አንድ ቀን ይጣብቁኛ እንደ ፖሊስ እየተጠበቅ ሻንታየንና ልጄን ብቻ ይዤ ከዛ አገር ወጣው ወጥቼ በማላቀው አገር ተሰድጄ ገባው ብገባም ኢየሱስ አልጣለኝም ያቀይ ነበር ለካ ይወደኝ ነበር ሳልፈልገው የፈለገኝ ሳልመርጠው የመረጠኝ ይህ ማሳክራ ባጃንታ ኢየሱስ ጌታ ነው ከዛ ወደ ቸርች ገባው ንሳ ገባው አላገለግልም 3 አመት ሙሉ ሲያገለግሉ ይናፍቀኛል ወይኔ እኔ ጌታ ወይ አገልጋይ ለምን አታርገኝም ልነበር በየተራራው ጸልያለሁ አንድ ቀን መጣ ነካይ ወደደኝ ወሰደኝ ወይ ኢየሱስ ስሙ ይባረክ መናገር ያቅተኛል ስለ ኢየሱስ አወራ ክብር ለጌታ ይሁን ከዛ አገልጋዩን ያገለግል በጣም ብዙ ፈተና አለ ፈተናውም ለኢየሱስ መከራውም ለኢየሱስ ቢሞትም ለኢየሱስ ዘመዶችን ሰዎች ቅዱሳን ስሙ 15 አመቴ ቤተሰብ ይኑር አይኑ አላቅም እማቀው ኢየሱስን ብቻ ነው ስለውነን ነው ምነግራችሁ የእግዚአብሔር ላይ መድረክ ላይ ተቆመው ውሸት አይወራ ምንም አላቅም አልደውልም ምን አለልም ልጆቼን ይዤ ያሳደግ ጌታን ያገለግል ምን ወኩ መከራው ይበዛል ግን መከራውን አሸነፍኩት ዛሬ እንዲህ ስታዩ በጣም ሀብታም ነኝ ደሃ አልወድም ደህነትንም አልወደውም በኢየሱስም ደህነት እግዚአብሔር ግን ካለ ደሃ አይደለንም ወይ ኢየሱስ ክብር ለጌታ ይሁን ክብር ለኢየሱስ ይሁን እንደምንም ወደዚህ መምጣት አልችልም እመኛለሁ ዝብየው ሁሌ በቻይና ላይ አለው እሱ አስተጋለግልም ውሃ ጠገብ አረጋለሁ እሱ ሲያገለግልም አረጋለሁ ረ ቀይረኝ እሱ ነው እጄ እነሱ ቸርች ቆሜ እነሱ ባይኔ ማየት አለብኝ ነበር አንድ ቀን መጣሁ አመጣኝ ጌታ ስለፈቀደ ስለወደደኝ አመጣኝ መጥቼ ምንም አልተገለገልኩም ነብይም በጆ አነካኝ ወስጄ ዛጋን ቁጭ ብዬ ጫው መብላ ጀመር ሆዴ ውስጥ ለብዙ አመት ሆዴ ውስጥ እንደ እንሰሳ የሚያይ ነገር አለ እንሰሳ ይበላኛል ይቦጭቀኛል ይጎትተኛል በቃ ለሰው ዘመድ አለኝና ለዘመድ አልነግር ለጌታ ብቻ እናገራለሁ ሆዴ ውስጥ በጣም ይበላኛል አልናገርም አኪም አልሄድም ለማንንገር ጌታ ወይ የኔ ነገር ነብይ ደረሰ ቸርች ሄዳለሁ አፈርም ቢሆን ያገኘውትን ይጀወጣለሁ እፈወሳለሁ እንዳልኩ ጫውን ቁጭ ብዬ እሱ ያገለግላል ሰው ይገለግላል እኔ ጫውን መምጠት ጀመርኩ እመጣለሁ ወዴ የነተነፋ መጣ ይነፋል ወዴ ያመመኝ በርጎን አድርጋ ያስኩት የሆነች እህት አግኝቻለሁ ይዛኝ ሄደች እኔ ያመመኝ ነው ከሞትኩም እዚህ ብቻ ይልሞን ነው ወይ ወይኔ ልጆዬናል ወይኔ ልጆቼናል ጌታ ግን እንዲያለኝ በድምጽ አትሞችም ከኤልያስ ጋር እንዳለው ካንቺ ጋር አለው አለኝ በድምጽ
በጣም ደስ አለኝ ጌታ ስሙ ይባረክ ለካ ከዘመድ የሚበልጥ አለ እኛ እናቀን ከወገን የሚበልጥ አለ ከአባት ከእናት የሚበልጥ አለ የረዳኝ እሱ ነው መጣጥ ቅጨው ወዴ የተነፋ ሄድኩኝ ሲሄድ ቁርጠቱ በዛ እመሙ በዛብኝ የነብይ ደረሰ አምላክ ነብዩን አስነስተ እኔ አልሞትም እሱ እንኳን በሙስሊሞች ሀገር በፈልፈላ ሀገር የኖረ ኖር አይደል እኔማ ከዚህ በላይ ኖራለሁ እያልኩ በሻርባ ሰር አንድ ሳልተኛ ነጋ ሲነጋ ወደ ሽንት ቤት ሄድ ሽንት ቤት ሄጀ ሽንት ቤት እዛው ሻውር ቤት አለ ሽንት ቤት እዛ ነው ተቀምጨ ያለ ነፍስ ያለው ነገር እንዴ የተጎተተ ከውስጤ ወጣ ኦ ኦ ክብር ለጌታዩ ተነሱ ከማችሁ ለእግዚአብሔር ክብር እልልታ ጨብጨባ እታችንን የረዳ ጌታ ነው አጨብጭቡ ከዚህ በላይ ኢየሱስ ክርስቶስ ጌታ ነው ሚገርም ኦ ሃሌሉያ ሃሌሉያ ኢየሱስ ነፍስ ያለው ነገር ወጣ ሲወጣ ነው ሽንት ቤት ውስጥ እዛው ደከምኩ እዛው ቁጫል ራሴን አላቅም ራሴን ስቻለሁ ቆይቼ ከ15 ደቂቃ በኋላ ሲሆነኝ ሳይ ራሴ ሽንት ቤት ነው ያለሁት የነብይ ደረሰ አምላክ ደረሰልኝ ዛሬማ ምንም አልሆንም ባዶ ቦርሳ ይጃለን ባዶ ቤት አልገባም እያልኩ ቦርሳይ ለጨውን እየጨመርኩ ተነሳሁኝ ዳንክ ጤነኛ ነኝ ለመመስከር አልቻልኩም ተመልሼ ወደ አገሬ ሄድ ከዛ በሽታዬም አሁን ደግሞ ስመጣ ማታ ተፈታተነ እዚህ ጋር ይቆርጠኛል ያመኛል እኔማ መመስከር አልተውም አንተ ሰይጣን ስማ ዞር በል ከፊቴ እኔ አንተ አይደለሁም እኔ እኮ ቆየኩ አንተ ከተለየው ምን ትሰራለህ እያልኩ ሲያመኝ እየነገርኳቸው ከኔ ጋር አሉ ግን እያመመኝ ነው ግን እኔ እፈወሳለሁ ግን እኔ በረከት ይዤ እገባለሁ ለምድሪቷ በረከት ሆናለሁ እያልኩ መጣሁ አሁን መጥቼ መቀመጥ አልስቀመጥ ያ በሽታ ራሱ የለም እየጨነቀኝ ነበር ለጌታ ለኢየሱስ ክርስቶስ ክብር ክብር ለጌታ ኢየሱስ ክርስቶስ ይባረክ እልልታ ጭብጨባ ለጌታ አምጡ ዋው እንደ መመስከር የእግዚአብሔር ሰው እኔ በቦርሳዬ እንደሰው 20 ሺህ ብር 10 ሺህ ብር ቆጥሬ አላውቅም ያጨው ግን ከገባ ቦርሳ ውስጥ 20 ሺህ ብር ይቆጠር ጀመር ዋው አሜን ኢየሱስ ክርስቶስን አመስግኑ ለጌታ አምጡ አንድ ነገር ልንገራችሁ ምንድነው እህታችን አገልጋይ ነኝ ብላለች አገልጋይ ጋር ሄዶ ከመጸለይለት ቢሞት ይሻለዋል ታቃላችሁ እኔ ሌላው አይደለም መጀመሪያ ማድነቅና ማጨብጨብ ያለባችሁ እቺ ሴት ከሷ በላይ ይሰራል ብላ ለምታምነው የእግዚአብሔር ሰው ያላትን አክብሮት ያላትን እምነት የሚያሳይ ነገር ነው አሁን ምእመን ጉባኤ በማይመጣበት ሰዓት ሷገልጋይንን ግን ነገሬ ይዛ ይፈታል ብላ ስለመጣች እስቲ መጀመሪያ ለሷ አጨብጭቡ እስቲ እግዚአብሔር አምላክ ይባርክሽ አንቺ ታላቅ ነገር ነው የሚሆነልሽ አገልጋይ በዚህ ዘመን አመመኛ አይልም ያው ይታወቃል ግን በጣም ብዙ አጋንንት እየወጣ ያለው አገልጋይ ነኝ ከሚሉ ሰዎች በጣም ብዙ ነገሮች እቺ እህቴ በዚህ ሙላት መታማም መመስከሯ ለራሴም በእውነት እግዚአብሔር ዘመንሽ ነው ደሞ የሆነ ቅባት ይዘሽ ነው ከዚህ አሜን በእግዚአብሔር አሜን ሲያጨብጭቡላት ለምን አታጨብጭቡ ክብር ለኢየሱስ ይሁን አሁንም አንድ እህት አለች አንድት በጣም የተቸገረች እህት አለች ያቺ ጨዋ አታልቅም ቁጭ አርገለው የሆነ ሰው ብር ይበደራታል እኛ ሀገር ድንጋይ ምናምን የሚገዛ ተበድረዋት ብዙ ብር ከለከሏት ነይ አልኳት የእግዚአብሔር ሰው ነብይ ደረሰ ጸልዩዋል እቺን ጨውን ቺጅሽ ላይ አልኳት ጨምሪና እንዲያርገሽ በኋርሽና ይጅና ጨብጭ ያሰው አልኳት ሄዳ ጨብጣ ሰውየው ገና ስገባ ቆይ ብርሽን ሰጥሻለሁ ተረጋጊ አጠገቤ አትድረሻለ ኢየሱስ ጌታ ነው ኢየሱስ ጌታ ነው በቤቱ አትመላለሱ በውስጡ ተመላለሱ እውነት በውስጡ ከተመላለሳችሁ ይሰራል ይደረጋል ይሰጣል ሃሌሉያ ከዛ አንዷ መጣች ባክሽ መሬት ልገዛ ብዬ እኔ እኮ ምንም የለኝም እኛ እንኳን መሬት ምንም የለንም ቤታችን በሰማይ ነው አልኳት አንቺ ለመሬት ታስቢያለሽ ነይ የነብይ ጨዋ ለንቺ አልኳት ሂጂና እዛም ገዢው መሬት ለጨምሪው አልኩ ሄደችና በፊት ብዙ ብር ጠይቀዋ ነበር አረ ነይ 50 ሺህ ብር አንጭና መሬቱ ውሰጂ አልኳት ሂጂና መስክሪልኝ አለች እሺ አልኩ ክብር ለጌታው መሬቱ ወሰደች ለጌታ ከፍ ያለ ጭብጨባ አምጡ እስቲ አምልኳችሁን በጭብጨባ ግለጹ እስቲ ለእግዚአብሔር እኔ ባንተ ከዚህ በወሰድኩት ጨው በሽተኛ ምን እየፈወስ ምን አርጋለሁ ሆስ ጨምራለሁ አንድ ሌትር አመጣና እዛ ጨምራለሁ በጥብጫ አስቀምጣለሁ በሽተኛው ሲመጡ ጣጡ ይው የእግዚአብሔር ሰው የሰጠኝ ነው ጣጡ ችግራችሁ ላይ ጨምሩ እየሰጣዋቸው ብዙ ሰዎች ተፈውሰዋል ብዙ ሰዎች ድነዋል እኔ የምለው ነገር የለኝም እውነት አቅም ቢኖረኝ ግን ብዙ አለጋለሁ አቅም አይወስንም እግዚአብሔር አቅሜ ነው እግዚአብሔር ጉልበቴ ነው እኔ የምለው ሌላ ምንም የለም ዘመንህ ይባረክ እድሜ ይባረክ እኔ ካንተ ቅባሳለሁ አልሄድም
ከአንተ ነገር አንድ ነገር ሳልወስድ አልወጣም ከመድረኩም አልወርድም እቀባለሁ ይሄዳለሁ ዓለማን ዞሬ አገለግላለሁ ብሞትም የሱን ይቆርብ የሱን ጌታ አሜን አጨብጭቡ ለጌታ ክብር ኢየሱስ ሃሌሉያ አንተ ነው ወለደችናት ትባረክ አንቺ ነው ወለደችናት ትባረክ አንተ ልጆች ይለምልሙ አንተ ለምልም እኔ ትላለሁ ኑ ወደዚህ ወደ ነቢ ተረሰ ተርጅኑ ትግራቹ ይፈታል ቋጠሮ ይፈታል መርገም ይፈታል መርገም ልጅታችሁ ቤት አይደለም ነቢ ደረሰ ጋር መጥቼ ሳልፈወስ ልባችሁን ክፈቱ ልባችሁን ስጡ በቤቱ ሳይሆን እሱ አይደለም የሱ ላይ ያለው ቅባት እሱ ላይ ያለው አምላክ ይፈውሳችኋል ክብር ለጌታ ይሁን ክብር ለጌታ ለኢየሱስ ክርስቶስ እልልታና ጭብጨባ አምጡ እግዚአብሔር አምላክ ስሙ ይባረክ አሜን ክብር ሁሉ ለገናናው ጌታ ይሁን አሜን የተቀበጆቻችሁን ዘርጉ ወደዚህ ቸታችን በጌታ በኢየሱስ ክርስቶስ ስም በሉ አሜን አንቺ ታላቅ ሰው ነሽ በሉ አሜን እግዚአብሔር ከዚህ በላይ ተአምራት ያሳይሻል በሉ አሜን የጌታን እጅ ታያለሽ በሉ መንፈስ ቅዱስ ይነካሻል በሉ አሜን አሜን እግዚአብሔር ይባረክ ይህ ኢየሱስ ይዬ ላዳዳ ሳክሩባ ዳዳ ባጀንታ ኢማማ ሳክሪባ አሜን አሜን ይህ ሊሊ ስሙ እቺቴ በኋላ እንኳን መጠበቅ በቃ በጣም ከባድ አማኝ ነች አይደለም እዚሁ ተገላግላት ይሄድ አሜን ዘርጉ እጆቻችሁ አሜን በኢየሱስ አሁን ገና የሄድሽበት ቦታ ገና እግሮችሽ ምድሪቱ ላይ ሲረግጡ እግዚአብሔር ካንቺ ጋር መሆኑን መግለጥ ይጀምራል አሜን ዛሬ ትቀበያለሽ አሜን አሜን ትያለሽ አሜን ጆችሽን ዘርጊ አሜን thank you jesus ሳባ ሳባ የእግዚአብሔር መንፈስ ነካ ቅባት ላይ ያለ ጨለማ በርሶ አይጠቀም ጠላት በርሶ አይጠቀም ያመጻ ልጅ መከራ አይጨምርባትም አገልግሎቷ ይቀየራል የእግዚአብሔር እጅ በላዩ ላይ ይጨምራል ያንን ምድር በእግዚአብሔር ቅባት ታርሰዋለች አሜን አሜን ኢየሱስ ጌታ ነው አሜን ጌታ ይባርክሽ እቴ አሜን ተነሺ እስቲ አጨብጭቡ ለጌታ መንፈስ ቅዱስ ተባረክ ሃሌሉያ ሪበተን ተባረክ ያጨበጨባችሁ ሸኛ ተባረኩ እግዚአብሔር ይባርክሽ እቴ በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የምንለቀቀው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።